በኮምቦልቻ ከተማ አስተዳደር የወባ ስርጭት ከባለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር መጨመሩ ተገለጸ። ህብረተሰቡ አጎበር በመጠቀም ውሃ የሚቋጥሩ ቦታዎችን በማፋሰስና በማዳፈን ጥንቃቄ እንዲያደርግ የከተማ አስተዳደሩ ጤና መምሪያ አስታውቋል። ተጨማሪ ዘገባውን ከአበሻን ላይ እንከታተል። የክረምት ወራት መጠናቀቁ ጋር ተያይዞ ከሚከሰቱ በሽታዎች አንዱ የወባ በሽታ ነው። በኮምቦልቻ ከተማ አስተዳደር አሚኮ በተዘዋወረባቸው ጤና ጣቢያዎች ያገኛቸው የወባ በሽታ የተገኘባቸው ታካሚዎች የሚያሳዩቸውን ምልክቶች እንደዚህ ይናገራሉ። ሰውነቴ በቃ ያዳምጠኛል፣ ወገቤም ቆምጠኛል፣ ራሴ ይፈነዳል፣ አላቃኔ ነው። ዛሬ ይሻለኛል እያኩምች ነው ብ ባይባክስ ቀደም ተመርምሬ ተገኝቶብኛል። እዛ መድኃኒቱን በስርዓት ተጠቅሜ ትቶ የነበረ አሁን ሌላ ስሜት ደግሞ እንደገና መጣብኝ። አይ አንጎበር መጠቀም ጥንቃቄ አለን። አሁን ግን አካባቢ ያለሁባት ትንሽ ወንዝ አካባቢ ናት እና እርጥብ አላት። አሁንም ማለት ነው አላት መፈሷሃ ዋይቱ ተፈሳለ አንዳንዴ ተቆማለ እና አርጥባት አላት ወታዋ ማለት ነው ያለሁባት። ኮምቦልቻ ከተማ አስተዳደር የቀበሌ 05 ጤና ጣቢያ ላብራቶሪ አስተባባሪ አቶ ሚፍታ መሐመድ አሚን የወባ በሽታ ተጠቂዎች ቁጥር መጨመሩን ይገልጻሉ። ወባን በተመለከተ ከባለፈው ዓመት ቁጥሩ እየጨመረ ነው የመጣው። ከሐምሌ ነው የጀመረው መነሻውን፣ ግን ነሐሴ ላይ ሞር ሬዝ አድርጎ ቁጥሩ በከፍተኛ ሁኔታ የፖዚቲቭ ኬዙ ማላሪያ የሚገኝባቸው ሰዎች ቁጥሩ ጨምሮ መስከረም ላይም እንደዚሁ ከነሐሴ እንደውም መስከረም ላይ ሞር የወባ ቁጥሩ ፖዚቲቭ ኬዝ ሬቱ ጨምሯል። ከባለፈው ዓመት ስናነጻጽረው አሁንም ቅድም እንዳልኩት ጨምሯል። በጣም ኬዙ 12% አካባቢ ነው የደረሰው። ሁለቱን ብቻ ወደ እኛ የሚመጡ 600 አካባቢ የወባ ምርመራዎችን አድርገናል። ከነዚ ውስጥ 60 አካባቢው ፖዚቲቭ ሆኗል ማለት ነው። ይህንን በፐርሰንት ስናደርገው ወደ ከአስር በላይ ፐርሰንት ሆኗል ማለት ነው። በጤና ጣቢያው የጤና መኮንን ባለሙያዋ ባህሩ አለሜሳ የወባ በሽታ በሴት የወባ ትንኛ አማካኝነት ከታማሚ ወደ ጤነኛ እንደሚተላለፍ ገልጸው ምልክቶችና ሊደረጉ የሚገባቸውን ጥንቃቄዎች አስረድተዋል። የወባ ምልክት ዋናው ነገር ከፍተኛ ትኩሳት ነው። ትኩሳት፣ ራስ ምታት፣ ብርድ ብርድ ማለት ትኩሳት ኖሯቸው ብርድ ብርድ አለን ሊሉ ይችላሉ። ማንቀጥቀጥ ሊኖረው ይችላል። ማቅለሽለሽ፣ ማስመለስ የመሳሰሉት ሊኖሩ ይችላሉ። አንዳንዴ እንደ ሆድመምም እንደ ማስቀመጥም ሊኖራቸው ይችላል። ይለያያል። የወባን መከላከል የምንችለው ሁላችንም ወባ እንዴት እንደምትላለፍ የምትኖርበትን ግንዛቤ አውቀን ጥንቃቄ ማድረግ ስንችል ነው። አንደኛው ነገር የወባ መራቢያ ቦታዎችን፣ የውሃ የሚያቆሩ ቦታዎችን ማስወገድ፣ ማፋሰስ፣ ማዳፈን ያስፈልጋል። ነፍሰ ጡር እናቶችና ህጻናት፣ ሁሉም ሰው ቢሆን የአልጋ አጎበርን መጠቀም። ኮምቦልቻ ከተማ አስተዳደር የጤና መምሪያ ኃላፊ አቶ ብሸት ብርሃኑ በኮምቦልቻ ከተማ የወባ በሽታ ታካሚዎች ከአምናው ተመሳሳይ ጊዜ ጋር ሲነጻጸር ቁጥሩ መጨመሩን ገልጸው ህብረተሰቡ ጥንቃቄ እንዲያደርግ መልእክታቸውን አስተላልፈዋል። ባለፈው 2015-2016 የክረምት ወራት ላይ የወባ ስርጭት እንደ ከተማ አስተዳደራችን ወደ 294 አካባቢ የሚሆኑ የማህበረሰብ ክፍል በሶስት ወሩ የተያዙበት ሁኔታ አለ። በዚህ በጀት ዓመት 2016-2017 ክረምት ላይ አሁን ከረንትሊ እንደ ከተማችን ተጨባጭ ሁኔታ የወባ በሽታ የሚያሰጋበት ደረጃ አይደለም። ነገር ግን ደግሞ በቀጣይ በሚመጡት ጊዜያቶች በተለይ እንደዚህ መስከረም፣ ጥቅምት፣ ህዳር አካባቢ ወባ በከፍተኛ ሁኔታ ሊጨምር ይችላል የሚል እንደ ከተማ አስተዳደራችን ገምግመናል። ሶ ማህበረሰቡ የአካባቢ ቁጥጥር ስራ ላይ አግሬሲቭሊ መስራት አለበት። አጎበር አጠቃቀም ማስተካከል አለበት። እንዲሁም ደግሞ ትኩሳት የሚሰማው ማህበረሰብ ክፍል ማንኛውም ሊሆን ይችላል፣ ወደ ጤና ተቋም መጥቶ ሕክምና ሲያደርግ ወባ መከላከል እንችላለን። ይሄ ካልሆነ ግን ሊያጋጥመን የሚችለው ችግር እንደ ሀገርም እንደ ክልልም ስናየው ወባ በአሁኑ ሰዓት ቁጥሩ እየጨመረ ነው። የሚያዘው የሰው ኃይል ጭም በጣም እየጨመረ ነው። እንዲሁም ደግሞ እየሞተ ያለም ስለሆነ ወባን በጋራ መከላከል ያስፈልጋል።